አንዴ አንዱ ጋር ይደውላሉ አንዴ ኢሳት ነው ያለው ኢሳት ተናገረ ነው የምትባለው የትም ቦታ ኢሳትን መረጃን ተቀብሎ ማመን ብቻ ሳይሆን አምኖም ሰልፍ መውጣት መረጃው ኢሳት ከሆነ መረጃው ኢሳት ከሆነ ኢሳት ብቻ ከሆነ ደም ልጅቱ መረጃ መውጣት ያለበት ምክንያቱም ባዴን ነው የሚጠለሽው ያድግ ነው የሚጠቁረው ታማኝነት ያለው መንግስት ነኝ እስካለ ድረስ መንግስት ታማኝነት አለኝ ትርጓሜ ለህዝቡ ይፋ ማድረግ አለብን በሺዎች በብዙ ሺዎች የሚቆጠር ህዝብ ቁር ያነቃልቁ ገና ያልወጣ መዝባ አለኩ በየቦታው እንደዚህ ያለ ስለዚህ ይፋ መደረግ ነው ያለበት እንጂ ንቀሽ ምትተው አይደለም ለማለት እኔ ምንድነው በመጀመሪያ ደረጃ ማን ነው ይሄን የተናገረው መገናኛ ብዙሃን ወይ ሚዲያ የተባለ የሚናገረው ወነት ነው ብሎ የሚወስድ የህብረተሰብ ክፍል አለ በተወሰነ ደረጃ ነገር ግን የኢትዮጵያ ገጠርማ አካባቢ በተለይ ይሄ በአሁን ሰዓት ስልጣን ላይ ያለው በትግሉ ወቅት ሲታገል የነበረለትን አላማ አይተውታል ግን እኮ ብዙ ሺህ ህዝብ ወጥቷል እኮ ሰልፍ ይህ ህዝብ እኮ የኢህአዴግ ደጋፊ እንኳን ለዘውት በነገራችን ላይ የዚህ መንግስት ደጋፊ የዚህ መንግስት ምናልባት ማባል የሆነ የድርጅቱ ብዙ የኢህአዴግ ደጋፊዎች እኮ ወጥቷል ብዙ ሺህ ህዝብ ወጥቷል እኔ ምን መሰለኝ ያልወጣ ደግሞ ምን ነጣ የተነቃለ ማብራሪያ አይሰጥ ሰውየው ወጥተው ያሉት ኢሳት የሚባለው ነገር ምንድነው ምን አይነት ሬዲዮ ጣቢያ ነው ኢሳት ምንድነው አላማው የተቋቋመው ለምንድነው ውሸታም ጣቢያ መሆኑን ምን አይነት ፈንዲንግ ያገኘ እንደሆነ የማ ተቀጥላ የማ ተላላኪ እንደሆነ ከአየር መንገዱ አንስተ አየር መንገዱን ከየጠለፈው አንዴ አንዱ ጋር ይደውላሉ አንዴ የኛ አብዛኛው በዚህ ባገራችን ያለው ተቋማሚ ራሱ ሄዶዛ እንደ ድሮ ፓትሪያርኮቻችን ግብጽ እየሄዱ ነበር እንትን የሚባሉት ይቀቡት የነበረው የኢትዮጵያም ተቋማሚ ፖለቲከኛ ዳያስፖራ ሄዶ ነው የሚቀባው በቃ እንትን ሆነሃል የሚል እኔ ያልኩት እኚህ ሰውዬ ትላንትና ማውጣት እኮ ይችላል ማለት ሰነድ እኮ ማውጣት ይችላሉ የጎሳ ፖለቲካ እያሉ ምክንያቱም ግለሰብ ሊሳሳል ይችላል የድርጅቱ አቋም ወይም የመንግስት ፖሊሲ ሳይሆን አንድ ግለሰብ በድንገት ተነስቶ ሊናገር ይችላል ይሄን ነገር እንዲህ አይነት ተቋም ነው ይሄንን ፕሮፓጋንዳ እየነፋ ያለው ወጣው እኔ ያላልኩም እንዴ ብየላለሁ እያሉ ሲናገሩ ሳሳየው ስበልክ አለ ኢሳት ሌላ ምንጭ የለም ኢሳት ነው ያለው ኢሳት ተናገረ ነው የምትባለው የትም ቦታ ስለዚህ ኢሳት ምንድነው የሚለው ነው ለህብረተሰቡ ማሳወቅ የሚያስፈልገው መጠለፍም እኮ እንደ ጥሩ ምንጮናቸው የግል ጋዜጦች እየጻፉ ነው ለኢትዮጵያ ኢሳትን ሪፈር ያደረጉ እኮ እየጻፉ ነው እሱንም ያሳፍረውና መጠንቀቅ ያለባቸው ለዚህ ነው አሳፋሪ ነው ይሄ እንዳልኩት እንደነ ኢሳት አይነቶቹ ለአገሪቱ ምንም አይነት ለአገሪቱ ጥቅም አንዳንድ ነገሮችን መልስ ማለት ማብራሪያ ፈረንጆቹ ካረጉታል ለምሳሌ የጆርጅ ቡሽ ማነው እና መግለጫ እኔ አስፈላጊ ነው ብዬ ስለማስብሩ መልስ በእርግጥ ውሸት ሲደጋገም አንዳንድ ጊዜ እውነት ሊመስል ይችላል ኢሳት ሲደጋገም ግን በእውነት ምንድነው ለማንኛውም ሌላም ርዕሶቻችንን ያሰብናቸውን ለመቃኘት አልቻንም ሳምንት እንመለስበታለን